በሀገራችን የሚከሰተው የትራፊክ አደጋ ዓለም አቀፉ የጤና ድርጅት የሞት መንስኤና አሳሳቢ ብሎ ከመደባቸው አደጋ አንዱና ቀዳሚው ነው። ምንም እንኳን ያለን የተሽከርካሪ ቁጥር ከሌሎች ሀገሮች አንጻር ሲወዳደር ዝቅተኛ ቢሆንም በትራፊክ አደጋ ብዙ ሞትና ንብረት ውድመት ይከሰታል። ይህንንም ችግር ታሳቢ አድርጎ የመንገድ ደህንነትና መድን ፈንድ አገልግሎት በተቀናጀና ወጥነት ባለው መልኩ አደጋን ለመከላከልና ከአደጋ በኋላም ተጎጂዎችን አፋጣኝ የሕክምና አገልግሎት እንዲያገኙ ሲሰራ ቆይቷል። ተቋሙ የመንገድ ደህንነት ስራ ባንድ ስፍራ ብቻ የሚወሰን ሳይሆን ሀገር አቀፍ ርብርብን የመንግስትና የህዝብ ተቋማት የተቀናጀ ተሳትፎን የሚጠይቅ በመሆኑ የፌደራልና የክልል መንግስት ተቋማትን አሳታፊ ያደረገ የአሰራር ማዕቀፍ ለመተግበር የሚያስችል ውይይት አካሂዷል። ምርት አንድ ሞታ ስለተበረተ ለተጠቃሚው ካልደረሰ ምንም ፋይዳ የለውም። እዛው ከእጅ ወደ አፍ ለራስ ብቻ ማምረት ነው የሚሆነው፣ እድገት አይኖርም ማለት ነው። እድገት የሚኖረው ትርፍ የተመረተው መጀመሪያ እድገት የሚኖረው ትርፍ ሲመረት ነው። ትርፍ የተመረተው ለተጠቃሚው ሲደርስ ነው፣ ወይ ደግሞ ተጠቃሚው ሄዶ ሲገበያየው ነው። ስለዚህ ትራንስፖርት ደም ስር ነው። ይሄ ሴክተር ግን ብዙ ፈተናዎች አሉት። ሁላችንም እንደምታውቁት የህዝብ ትራንስፖርቱ፣ የእቃ ትራንስፖርቱ የተሳለጠ የዘመነ አይደለም። የተሽከርካሪ አደጋ ኢኮኖሚካል ነው፣ ሶሻሊ ፖለቲካል ኢንፍሉዌንስ አለ። ለዚህ ነው የክልል ምክትል ፕሬዚዳንቶች ይሄን ጉዳይ አውቀው ከጎናችን እንዲሆኑ የጠራናቸው። ይሄ ስራ በዋነኛነት የሚፈጸመው በትራንስፖርት ቢሮ ኃላፊዎች፣ በክልል በዋነኛነት መንገድ ቢሮ ይመለከተዋል፣ ጤና ቢሮ ይመለከተዋል፣ ትምህርት ቢሮ ይመለከተዋል። ስለዚህ የፖሊስ የክልል ፖሊስ ኮሚሽን ቁልፍ ባለድርሻ ነው። ናት ባለድርሻዎች አሉ። የነዚህ ባለድርሻዎች ሁሉ ርብርብ ካልታከለበት በአንድ ተቋም ሩጫ የትም ልደርስ አይችልም። በውይይቱም የፌዴራል ተቋማት ኃላፊዎች፣ የክልል ምክትል ርዕሰ መስተዳድሮች እንዲሁም ባለድርሻ አካላት የተሳተፉ ሲሆን የመንገድ ደህንነትን ትኩረት ያደረጉ ጥናታዊ ጽሑፎችም ቀርበው ሰፊ የሀሳብ ልውውጥ ተደርጎበታል። ሀገራችን በተለይ ከ2012 ጀምሮ በተሽከርካሪ አደጋ ምክንያት የሚደርሰው የሞት፣ የአካል ጉዳት እና የንብረት ጉዳት እዚህ በምናየው መጠን በአማካይ በ9% እየቀነሰ መምጣቱ ሀቅ ቢሆንም አሁንም በሁሉም አካባቢዎች በሺዎች የሚቆጠሩ ሰዎች ለሞት፣ ለአካል ጉዳት እና ለከፍተኛ የንብረት ጉዳት እየተዳረጉ እንገኛለን። በአራት ዓመት ውስጥ ቢያንስ 20,000 በላይ ሰዎችን በመንገድ ትራፊክ አደጋ እናጣለን። ሆኖም ግን ከ2010 በኋላ ደግሞ እንደምታወቅ ከለውጡ ጋር በተገናኘ ብዙ ስራዎች ናቸው እና የተሰሩት 2010 ላይ 5118 ሰዎች ነው ህይወታቸው ያለፈው። በዛ ልክ ደግሞ የተሽከርካሪ ቁጥራችን ደግሞ ጨምሯል። ወደ 960,000 አካባቢ ነበር፣ 2008 አካባቢ ነበር ተሽከርካሪ። 2014 ላይ ግን ወደ 1.4 አካባቢ ደርሰናል። ወደ 500,000 ከትንሽ ገደል እንደነበር እድገት አሳይቷል። የተሽከርካሪ ቁጥሩ ጨምሮ የሰዎች ከቦታ ወደ ቦታ የመንቀሳቀስ ፍላጎት ጨምሮ አደጋው ግን የመቀነስ ትንሽ ማማየታችን ትልቅ ነገር ነው እና እዚህ ጋር እንደምታየው ዲክላይን እያደረገ የሚያሳይ ነገር ነው ያለው ማለት ነው። እና ይበልጥ ደግሞ ከእናንተ ጋር መስራት ከተቻለ የተሻለ ለውጦችን ማስመዝገብ እንችላለን ብለን እናምናለን። በመንገድ የትራፊክ አደጋ የሚሞቱ ዜጎቻችን ቁጥር ቀላል አይደለም። ስለዚህ ይህንን ትርጉም ባለው መንገድ ለመቀነስ በአጠቃላይ ክልሎችና የፌዴራል መንግስት በቅንጅት መስራት እንዳለባቸውና ይህንን ሁኔታ በአጭር ጊዜ ቀይሮ መንገዶቻችን የትራፊክ ደህንነት የተረጋገጠባቸው፣ ዜጎቻችን ደግሞ ከዚህ አደጋ የታደጉ እንዲሆኑ
ማድረግ የሚያስፈልግ መሆኑን ነው የተረዳነው። አለማችን ላይ 9ኛ ገዳይ የሚባል አደገኛ የሰዎችን ለሞት የሚዳርግ ነው። በአገራችን ደግሞ በአመት እስከ 4000 የሚጠጋ ሰው ይሞትበታል። በክልላችን በተመሳሳይ ነው። እስካሁን በድረስ በ9 ወር ሪፖርታችን እንዳየነው ወደ 256 የሚሆኑ ዜጎች ህይወት ያለፈበት ነው። ይሄንን ለመቀነስ ስራ መስራት ያስፈልጋል። ክልሎች እዚህ የወሰዱትን ሁሉ በእኛ ወቃቀር እነሱ ማዋቀራሉ። አሳር ስራታችን እዛ ተከብራሉ። በፌደራል በኩል የሚያስፈልጋቸው ድጋፍ እንደከተል ደሞ ይደረግላቸዋል ማለት ነው። እነሱም ከኛ ጋር ያላቸውን ክልል ተዋሳር አንድ ላይ አጠናክረን ይሄ ከ3500 በላይ የሚሞተውን ሰው በከፍተኛ ሁኔታ ካልተቻለ በ50% እንቀንሳለን ብለን እናስባለን። የመንገድ ትራፊክ አደጋ በአንድ ስፍራ ብቻ የሚወሰን ሳይሆን በሰው ህይወትና ንብረት ላይ የሚያደርሰው ዘርፈ ብዙ ጉዳቶች ሀገር አቀፍ አቅምን የሚፈትን በመሆኑ የመንገድ ደህንነትን በዘላቂነት ለማረጋገጥ መዋቅራዊ አደረጃጀት፣ ዘመናዊ የተቀናጀ ተቋማዊ አሰራርና ተሳትፎ መኖሩ አስፈላጊ ነው። የሴክተር ሚኒስትር መስሪያ ቤታችን አንዱ ዓላማ በ2022 ላይ የተቀልጣፋ የተቀናጀ ይላል። አንዱ ቀልጣፋ መሆን አለበት፣ የተቀናጀ መሆን አለበት። የሚቀናጀው ደግሞ ክልሎች ሲቀናጁ ነው፣ ከተማ አስተዳደሮች ሲቀናጁ ነው፣ በአገር ደረጃ ሲቀናጁ ነው። ይህንን ቅንጅት ላይ ትኩረት አድርጎ መስራት ያስፈልጋል። ከክልላችን ባሻገር ከአጎራባች ክልሎች ጋር በቅንጅት መስራቱ ያለውን አስተዋጽኦ እንረዳለን። በተለይም ደግሞ በፌደራልና በክልሎች መካከል ያለው ቅንጅት ለመንገድ ደህንነት ስራ በጣም ወሳኝ ነው። እንግዲህ ክልሎች በብዛት የትራፊክ አደጋ የሚከሰትባቸው ኤሪያዎች ናቸው። ስለዚህ ሳፊው ስራ መስራት ያለበት ክልሎች አካባቢ ነው። ከፖሊሲ ድጋፍ ከስትራቴጂ አቅጣጫ አንጻር ደግሞ የፌደራል መንግስት ወሳኝ ነው በዚህ ጉዳይ ውስጥ እና ይሄንን ተናቦ መስራት ውጤታማ የሆነ የመንገድ ደህንነት ስርዓት ቢኖር ማድረግ ያስችላል የሚል እምነት አለ። በተለያየ ክልል ስለሌለ የተለያየ ስም ነው ያላችሁ ድክ እንደኛ አይነት መስሪያ ቤት መንገድ ደህንነት እና መድን ፈለገ አገልግሎት ሌላ ቦታ ከሌላ ጋር ተቀላቅሏል። ለምሳሌ ከንግድ ጋር የተቀላቀለ ከሌሎች ጋር ቀላቅሎ የሚሰሩት ተቋማት ስላሉ እነዚህ ሁሉ አንድ ወጥ የሆነ ሰዓት ከፌደራል ጀምሮ እስከ ክልል በዚያ ሰዓት ከተሰራና ሁሉም ክልሎች ፖለቲካሊ ትኩረት ተሰጥቶት ወደ ስራ ቢገባ አሁን ያለውን በአገራችን ድርሶን ከ3500 በላይ የሞት ጉዳትን በከፍተኛ ሁኔታ ይቀንሳል ብሎ ነው። የመንገድ ትራፊክ አደጋ የሚያደርሰው ኢኮኖሚያዊና ማህበራዊ ኪሳራ ትኩረት ተሰጥቶት ካልተሰራበት እንደ ሀገር የሚያደርሰውን ጉዳት መገመት አያዳግትም። አደጋውን ለመቀነስ ብሎም የመንገድ ደህንነትን ለመጠበቅ የትራፊክ ህግን ማክበርና ማስከበር የአንድ ተቋም ድርሻ ብቻ ሳይሆን የሁሉም ዜጋ ኃላፊነት ሊሆን ይገባል። እኛ እንደ ክልል ያው ከፍተኛ አመራር ሆኜ እነዚህ ስራዎችን ለመስራት በተለይ የተጀመረው ስራዎችም አሉ። ከልሁት በኋላ ብዙ መሻሻዎች አሉ። ፖሊሲ መሻሻዎች፣ ደንቦች መሻሻዎችም እነዚህ የመንገዶቹ ስታንዳርድ ከመጠበቅ ስምሪቱ በጋራ ከመስራት ኃላፊነት ወትጄ እነዚህ ስራዎችም በክንጅታዊ ለመስራት ዝግጁነትም አለኝ። እንደ ተቋም የመንገድ የሞት አደጋን መከላከል ይቻላል የሚል እምነት አለ። ምክንያቶቹ አንድም ሰው ነው ዋንኛው ምክንያት። በሰዎች ላይ መስራት ከተቻለ ትርጉም ባለው መንገድ በተለይ የሞት የትራፊክ አደጋን መከላከል ይቻላል የሚል እምነት አለኝና እዛ ላይ ሰፊ ርብርብ ማድረግ አለብን። 13 ቢሊዮን ማለት በኢትዮጵያ አንጻር በጣም ከፍተኛ ነው። 3500 በአመት ይሞታል ማለት ቀላል ነገር አይደለም። ይሄ ከገዳይ በሽታዎች ውስጥ የሚመደብ ነው። ያን ያህል አካል ጉዳተኛ ይሆናል ማለት ይሄ ነው ችግሩ። ይሄ ያመጣብን ዋና ምክንያቱ ምንድነው? ከልጅታዊ ሳርና ክልሎች እዚህ ላይ ትኩረት ያለመስጠት ጉዳይ እንዳለ ሁሉም ተገንዝቦት እዛ ላይ ቅድም አስተያየት ሰጡበት ሁኔታ ይሆናል ማለት ነው። እኛም ከላይ ተከታትለን ድጋፍ የምሰጥበት ሁኔታ እየፈጠርን እጅ ለእጅ ተያይዘን ያለብን ችግር 50% ቀንሰን ያውም ከአፍሪካ ሳይሆን ከዓለም ላይ ሞዴል የምንሆንበት ሁኔታ እንፈጥራለን ብለን እናስባለን። ሴክተሩ መለወጥ አለበት። ሴክተሩን ለመለወጥ ነው እኛ እንድንመራ የተሰየም ነው ሁላችንም፣ እኔም እናንተም ማለት ነው እንጂ እኛ እዚህ ቁጭ ብለን ደሞዝ እንድንበላ ሳይሆን ሴክተሩን መድረስ ወዳለንበት ደረጃ እንዲደርስ ነው። ከኢትዮጵያኖች መቀነት ላይ ግብር እየተሰበሰበ ለኔና ለእናንተ ደሞዝ የሚከፈል። ስለዚህ ለተሰየምንበት ለተመደብንበት ስራ በአግባቡ ሰርተን ሴክተሩን መለወጥ አለብን።